በውስጡ የተለያዩ ብሔር ብሔረሰቦችን ይዟል። ምድሩም የሰጡትን የሚያበቅል ለምለም መሬት ነው። በርካታ የቱሪስት መዳረሻ ስፍራዎችም አሉት የደቡብ ኢትዮጵያ ክልል። ያብዛኛው የክልሉ ኗሪም መተዳደሪያው ግብርና ነው። ይሁን እንጂ ዘርፉ የተፈለገውን ውጤት ሳያስገኝ ዘመናትን ተሻግሯል። ከቅርብ ጊዜያት ወዲህ ግን የደቡብ ኢትዮጵያ ኢንዱስትሪያል ፓርኮች ልማት ኮርፖሬሽን የክልሉን ኗሪ ተጠቃሚ የሚያደርግ ብሎም የውጭ ምንዛሬን በሚያስገኙ ስራዎች ላይ እየሰራ ይገኛል። ይህን ስራ የሚያግዙ ደረጃቸውን የጠበቁ ሼዶችም ይጠቀሳሉ። በ2014 ዓ.ም የተቋቋመ ማህበር ነው። በአራት የዲግሪ ምሩቃን የተቋቋመ ማህበር ነው። ከተቋቋመበት ጊዜ አንስቶ ላለፉት 2 ዓመታት የተለያዩ የጋርመንት ፕሮዳክቶችን እያመረትን እንገኛለን ማለት ነው። የምናመርታቸው ፕሮዳክቶች ቲሸርቶች፣ ሹራቦች፣ ቱታዎች፣ የትምህርት ቤት ዩኒፎርሞች፣ የስፖርት ትጥቆችን እናመርታለን። በብዛት እነሱ ላይ ተሰማርተን እንገኛለን። ባለፉት 2 ዓመታት የሰራተኛ የመስራት አቅማችን እየጨመርን አሁን በቋሚነት ለ46 ሰራተኞች ከማህበሩ አባላት ውጪ ለ46 ሰራተኞች የስራ እድል ፈጥረን እንገኛለን። ከዚህ ቀደም ይህንን የመስያ ሼድ ከማግኘታችን በፊት በግለሰብ ቤት ነበር የምንሰራው። ግለሰብ ቤት ሙሉ ግቢ ተከራይተን ነበር የምንሰራው። በምንሰራ ሰዓት አንደኛ ቦታው በጣም ጠባብ ነበር። በምንፈልገው አቅም የምንፈልገውን ያህል ሰው ይዘን አንሰራም ነበር። ሰው ጋር ተከራይተን በምንሰራ ሰዓት ያሉ ሰራተኞች ቁጥር 10 አካባቢ ነበር የነበሩት። ነገር ግን ይህንን ሼድ ካገኘን ጊዜ ጀምሮ ሰፊ የስራ ቦታ በማግኘታችን ምክንያት የሰራተኞቹን ቁጥር ጨምረናል፣ የእኛም የማምረት አቅማችንን ጨምረናል። መካኒካል ኢንጂነሪንግ የተማረ ነበረ። እኔ ደግሞ ኬሚካል ነበር ያጠናሁት። ኢንዱስትሪያል ኬሚስትሪ ነበረ ባህር ዳር ዩኒቨርሲቲ ያጠናሁት። ከዛ በኋላ የተለያዩ ፋብሪካዎች ላይ ሞክሬ ነበረ ሰርቼ ነበረ እና ውስጤ ነበረ ቪዥኑ ስለነበረ ለራሴ ለመስራት ስለፈለግኩኝ ቤት ውስጥ እየሰራው እሸጥ ነበረ። የምንሰራቸው ስካርፖች፣ የአንገት ስካርፖች፣ ባህላዊ የእደ ጥበባት፣ የተለያዩ ብሔር ብሔረሰቦች አልባሳትን በሰፊው እንሰራለን። እግዚአብሔር ይመስገን ይህ ሼድ እንደምታዩት የተሟላ ነው። በመሰረተ ልማት መብራት አለው፣ ውሃ አለን፣ ኢንተርኔት አለን፣ ሁሉም ነገር ስልክ አለን። ሁሉም በሁሉም የተደራጀ ነው። ይህ ሼድ እንደምታዩት በጣም ሰፊ ነው። የመስሪያ አዳራሽ አለው፣ ስታፍ ቢሮ አለው፣ የመሸጫ ሱቅ አለው። የተለያዩ ከዚህ የወጣውን ግርድፉን ምርት የምንጨርስበት ፊኒሽንግ ሩሞች አሉ። የተሟላ ነው። ሞሪንጋን እንደ ምግብነት እሱን በልቼ ነው ያደግኩት። ማለትም እንደ ጎመን ይቀቀላል ተቀቅሎ ሾርባውንም እየጠጣን ከተለያዩ ምግቦች ከእንጀራ ከእንትን ጋር እያደረግን እንደ ጎመን ስንጠቀምበት ማህበረሰቡ እንደዛ ነው የተጠቀመኝ ነበረው። ሞሪንጋ በባህሪው ምን አለ መሰለሽ፣ እንትኑ ሲቀቀል ምን ውስጥ ያለው ኒትሬሽን ያጣል፣ ይሞታል ውስጥ ያለው። ጥቅሙ ስለማናገኝ ግን ምን ሆን ያለበት ምንድን ነው፣ በሼድ ሙቀት ሳያገኝ ደርቆ ጥሬውን እንደመጠቀም ከፍተኛ ኒትሬሽን አለ። እንደዛ ነው ማህበረሰቡ አልለመደውም። አሁን ግን የተለያየ ነገሮች ለምዶታል። አዎ በጥናት በጣም የተደገፈ ነው። እኛ እንደውም እኛ ሀገር ብዙም አይታወቅም ነበር። አሁን ግን ከፍተኛ ምርምር ኢቭን የእኛ ድርጅትም ከቼኮች ጋር ቢቱቢ ይሰራል። በርኖ ላይ መንድል ዩኒቨርሲቲ አለ። ያ መንድል ዩኒቨርሲቲ የእኛ እንደ ወንድማዊ እንትን ነው፣ አብረን እየሰራን ያለንም። እዛም ተመራማሪዎች አሉ እዚህ የመጡ የሚሰሩ። ከዛም ውስጡ ያለ ከፍተኛ ኒትሬሽን እንዳለው ኢቭን የኛ አይደለም በዓለም ይታወቃል። ኢትዮጵያ ውስጥ እኛ ደግሞ አሁን ገና የተሞከራ ላይ ማለት ይችላል። እኛ ኤክስፖርት እያደረግን ነው። ኦርጋኒክም አስጠንተን ኦርጋኒክ ሰርቲፋይ ሆኖ አውሮፓ መግባት ይችላል ተብሎ የአውሮፓ የላክን ነው ወደ አውሮፓ ሀገራት። እነዛ በርኖ ላይ አሁን ሱቅ አለን ያስተዋወቅን ነው። ግን ጥናት አለ፣ በጣም ተጠንቷል። እኛ ሀገር ግን ገና ነው፣ ብዙም አልታወቅም። ለምሳሌ እዚህ ጋር እንደምታዩት ሞሪንጋን እኛ በፓውደር እንደዚህ በዱቄት ፎርም አዘጋጅተን በዱቄት ፎርም ለማህበረሰቡ ቀለል እንዳጠቃቀም ቀለል ተደርጎ እንዲጠቀም ተጨማሪ ደግሞ ከዛ በመዝለል ወደ ምንድን ነው በእንክብል ነው
ያውን እንክብሉ ኦርጋኒክ እንደዚህ ፓክ ነው ምንም የማይቀላቀልበት ነገር የለም የተፈጠረ ነው እሱን ላጥቃቅም ቀላል ተደርጎ በሻይን በመንም መጠቀም ይቻላል አድርገን ያው አንተ ስለላ እንደዚህ በእንክብል ፎርም ነው ራሱ ዱቄት ነው ምንም ነገር እንትን ያለው ነገር የለም በእንክብልም ፎርም አድርገናል እንደ ፉድ ኒትሪሽን ነው ከፍተኛ ጥቅም አለው ለሰው ልጅ ያንን በማድረግ የሰውን እንትን አጥቃቅም ቀለል ለማድረግ ቀለል አድርጎ መጠቀም አለበት በሚል እንደዚህ አድርገን እሴት በመጨመር ተጨማሪ ደግሞ ሞሪንጋ ወደምን ቀይረነዋል በዘይት ፎርም እንደ ኮስሞቲክስ በዘይት ፎርም እጅግ በጣም ከፍተኛ ውጤት ያመጣ ነው አሁን ውጪ በጣም ተለምዷል አገር ውስጥ የግደኛ ወገኖቻችን መጠቀም አለባቸው ብለን አሁን ወደ አገር ውስጥ የመግባት እንትን አለ ቀጠሉና ዱቄቱን ፈጅተን ነው ወደ ውጪ ስንልከ ነበረው እዚህ ከመጣን በኋላ ማሽኖችን ከቀረጥ ነፃ አስከብተን አሁን የምታዩን ኳሊቲውን ጠብቆ ስታንዳርዱ ተሰርቶ በታብሌት ፎርም በኦይል ፎርም ከውጭ የሚመጡ ፓርትነሮች ሲያዩት ስታንዳርዱን የነሱን ስለሚመጥን እነሱ ሀገርም ኤክስፖርት እንድናገር የስምምነት እንትኖችን እንድናደርግ ረድተናል እንጂ ባናገኝ አሁን ኤክስፖርቱን ለይበለጠ ለማድረግ እንደዚህ ሲል ለመጨመርም እንቸገር ነበር የደቡብ ኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን በርካታ ስራዎችን ያከናውናል እንግዲህ በክልሉ አዳዲስ ከተቋቋሙ በአዋጅ እና በደንብ ከተቋቋሙ የልማት የመንግስት የልማት ድርጅቶች መካከል አንዱ ነው የደቡብ ኢትዮጵያ ኢንዱስትሪ ፓርኮች ሁለት ዋና ዋና ስራዎችን ያከናውናል። የመጀመሪያው የተቀናጀ የግብርና ኢንዱስትሪ ፓርክ ስራዎች አሉ። እኛ ጋር አሁን የሚዲየም ፓርኮች ወይም መካከለኛ የግብርና ኢንዱስትሪ ፓርኮች አሉ በዲላና በይርጋ ጨፌ። ስለዚህ እነዚህንና በቀጣይ ደግሞ ክልሉ ካለው ሀብት ካለው አቅም አንጻር ካለው ጸጋ አንጻር በጣም ሰፋፊ የሆኑ በቀጣይ ሊገነቡ የሚችሉ የተቀናጀ የግብርና ኢንዱስትሪ ፓርኮች ይኖራሉ ማለት ነው። ስለዚህ አሁን ላይ አንደኛው ዊንግ የተቀናጀ የግብርና ኢንዱስትሪ ፓርክ ስራ ነው። ሁለተኛው ደግሞ ክላስተር ማከላት የክላስተር ኢንዱስትሪዎችን የማልማት ስራ እንሰራለን። በተለምዶ መካከለኛና አነስተኛ ከመባሉ ኢንተርፕራይዞች ጋር የምንሰራው ስራ ነው። ይሄ ስራ እንግዲህ ወደ ኦልሞስት ወደ 10 ከተሞች ላይ አሁን በ9 ከተሞች ላይ አክቲቭ አድርገን እየሰራን እንገኛለን። ለበርካታዎች የተስፋ ምንጭ ሆነው የዲላ መካከለኛ አግሮ ኢንዱስትሪ ፓርክ ለውጪ ገበያ የሚያቀርበውን ድፍድፍ የአቮካዶ ዘይትን ማምረት ጀምሯል። ዲላ ሙሉ በሙሉ ተጠናቋል። መጠናቀቅ ብቻ አይደለም 15 ባለሀብቶች ፍላጎት አሳይተው ኦልሞስት ከ15ቱም ጋር ውለታ የተፈራረምን ሲሆን አራቱ ኦሬዲ ማሽን ያስገቡ አሉ። አንዱ ግን ሙሉ በሙሉ ስራ ጀምሯል። ከዛሬ 4 ወር አካባቢ የአቮካዶ ዘይት ያመረተ ይገኛል። ያኔ አቮካዶ ዘይት የሚያመርተውን ወደ ውጪ ኤክስፖርት ያደርጋል። አሁን ወደ አሜሪካ ጀምሯል፣ አውሮፓም አለው ሐሳብ። ስለዚህ እሱ 4 ወር ይሆናል ከጀመረ። በዚህ 4 ወር ጊዜ ውስጥ ኦልሞስት ኤክስፖርት ለማድረግ የተወሰነ የሰርቲፊኬሽን እና ከምግብና መድኃኒት ድርጅት ጋር አንዳንድ ከሰርቲፊኬሽን ጋር የተያዙ ስራዎችን እየሰራ አለ። ያ ሲጠናቀቅ ወደ ውጪ ኤክስፖርት የሚያደርግበት ይኖራል። ሲዝ አግሮ ፒኤልሲ ይባላል። ይሄ ካምፓኒ ኦልሞስት ከ60 ሚሊዮን ብር በላይ ኢንቨስት አድርጎ ወደ ስራ ገብቷል። በቀጣይ ደግሞ ቡናም ላይ ይሰራል እና እነዚህ 15 ያልናቸው ባለሀብቶች 15 ያልናቸው ኢንቨስተሮች ወደ ዲላም ይርጋ ጨፌም ላይ ፍላጎት ያሳዩ በተለያየ አይነት የግብርና ምርቶች ላይ የሚሰሩ ናቸው። አቮካዶ አለ፣ ቦለቄ አለ፣ ወተት አለ፣ ማር አለ። ጌዲዮ ላይ የጌዲዮ ልማት ማህበር አለ። አሁን ፍላጎት አሳይተው ከኛ ጋር አግሪመንት ገብተው ወደ ስራ ሊገባ ያለ። አሷደሮች ለህገ ወጥ ደላላዎች እንዳይጋለጡ ተገቢውን ክፍያም እንዲያገኙ ለማድረግ የተለያዩ ስራዎች ይሰራሉ። እነሱ አቅማቸው ማዳበር እንዲችሉ ካፓሲቲ ቢልዲንግ ላይ እንሰራለን። ስለዚህ እነሱን ካፓሲቲት በማድረግ ምርታቸውን እንዲያሳድጉ በማድረግ ምርትና ምርታማነት እንዲጨምር በማድረግ በተለያየ አይነት አግሮ ኮሞዲቲ ላይ ከአርሶአደሮች ጋር ከዩኒየኖች ጋር ከህብረት ስራ ማህበራት ጋር በጣም እንሰራው ሰፊ ስራ አለ። በተለያየ አይነት እንትኖች ማለት ነው። አንዱ የግብርናውን ዘርፍ ምርታማነት እንዲጨምር ለነሱ ስልጠና መስጠት፣ ኔትወርኩ እንዲኖር ቫልዩ ቼን መጨመር እንዲችል እናረጋለን። ከስራ አድል ፈጠራ ጋር ከቫልዩ ቼን ጋር ከምግብና መጠጥ ጋር አብሮ በጣም ሰርቲፋይድ ሆነው ደረጃውን የጠበቀ ምርት ማምረት እንዲችሉ ፍራፍሬዎች ያሉበት የተለያየ አይነት አትክልቶች ያሉበት የተለያየ አይነት የከብት ምናቀው ደው ወደዚህ ምን ይሰፋፍ የሆኑ
በተለይ ከዚህ ከቀንድ ከብት ጋር ተያይዞ ከወተት ልማት ጋር ተያይዞ ሰፊ እድል አለና ይሄንን ከሰራን የሥራ እድል መፍጠር ከቻልን የውጭ ምንዛሪ ማምጣት ከቻልን ለሀገር በተለይ ለማክሮ ኢኮኖሚው ትልቅ አስተዋጽኦ እናደርጋለን ብዬ አስባለሁ። ፓርኩ የገበያ ትስስርን ከመፍጠር አንጻርም የራሱን ሚና እየተወጣ ይገኛል። ቢዝነስ ቱ ራሳቸው ቢዝነስ የሚፈጥሩበት በዛ በክላስተር ማከል ውስጥ ክላስተር ለክላስተር ከዛ ውጪ ደግሞ በሀገር ደረጃም ከተለያዩ አይነት ተቋማት ጋር ከተለያዩ አይነት ስቴክሆልደሮች ጋር ጥሩ የሆነ ጤናማ የሆነ ቢዝነስ መፍጠር እንዲችሉ ማገዝ በዚህ በጣም የሚደግፉን እንደ ዩኒዶ ጂአይዜድ ሌሎችም አሉ። ከዚህ በላይ ስራቸውን አጠናክረው እንዳይሄዱ ማነቆ የሆነባቸው ጉዳዮችም አሉ። ለዚህም የሚመለከተው አካል ትኩረት እንዲሰጠውም ጠይቀዋል የሼዶቹ ተጠቃሚዎች። እዚህ ከስራው ጋር መንግስት ማገዝ ያለበት ብዬ የምለው የውሃ የመብራት ፍላክሽን በጣም ያስቸግራል። ከጀመርን ሁለት ወር ይሆናል። ውሃ ብርቅዬ ነገር ሆኗል። ሊኪድ ምንሰራው 85% በውሃ ነው። ውሃ በጣም መሰረት ነው ለሳሙናና የውሃ ችግር በጣም አስቸግሮናል። ገንዘባችን ነው እንትን ብዙ ነገር እናሰራለን ከመጣ ብለን ማለት ነው። መንገድ ላይ እንዲሆን አልተሰበረ ሲባል ግን መፍትሄው አልተገኘም ስቲል ማለት ነው። ያን እንግዲህ ሶልቭ የሚያደርግ አካል ካለ ቀነኛ የማሽን ጥሶች አሉብን። ያው ማሽኖች ቢኖሩ ከገበያው ጋር የቦታም አንዳንድ ጥሶች አሉ። ግን ምንድነው በደንብ ሰው አዌርነስ ቢኖረው ነው ትልቁ። በዛ ላይ ቢሰራ ኤክስፖርት ደግሞ ሴንሲቲቭ ነው። አንዳንድ ነገሮች እንደቀላል የምናያቸው ለውጭ ለኤክስፖርቱ ላይ በጣም ከፍተኛ ተጽዕኖ ስለሚያመጣ ኤክስፖርትን ለማበረታታት ብዙ ነገሮች ተደርገዋል። ግን የበለጠ አሁንም ቢሰራ ሁለተኛ ደግሞ ፓኪንግ አናገኝ ማሸጊያዎች የሉንም። አሁን እዚህ ጋር የምታያቸው የሙዝ ቺፕሶች አሉ። እንደዚህ የሙዝ ጃምም ጀምረናል። አዲስ ነገሮች ጥናት ተደርጎ የማንጎ አለን የፓፓያ አለን። ምንድነው ማሽጊያዎች የሉም። አሁን እነዚህ የታብሌት ማሽጊያ እንትኖች በጣም እናጣለን። እነዚህ አሁን ጠርሙስ አሉ። እነዚህ የጠርሙስ ፓኬጅ እንትን ናቸው። ከውጭ ነው ኢምፖርት የሚደረጉ። ይሄ ሀገር ውስጥ መመረት ቢችል በሀገር ውስጥ ማግኘት ቢችል ምንችል እነኛ የውጭ ምንዛሬ እናስቀራለን። በሀገራችን ምርት ተክተን 100% የሀገራችን ምርት ወደ ውጭ ልከን ዶላር የማምጣት እንትን ነው። ምንም የጎደለው ነገር የለም። ችግራችን ግን ገበያ ነው። ገበያ ትስስራችን ልክ እንደሰራ ነው። ብዙ የምርት ክምችት አለን። በተፈለገው መልኩም ደግሞ ለማምረት ዝግጁ ነን። የገበያ ትስስራችን ነው እንጂ ችግራችን ሌላው የተሟላ ነው። ወደ ክልሉ በመምጣት አልምተው ራሳቸውን ጠቅመው ለሀገር እድገት አሻራቸውን ማሳረፍ ለሚሹ ባለሀብቶች ምቹ ሁኔታዎችም ተመቻችቷል። እዚህ አንጻር እየሰራን ያለው ስራ ጥሩ ነው። በርካቶች ኢንቨስተሮች ወደዚህ ወደ ክልሉ መጥተው ደቡብ ኢትዮጵያ መጥተው ማምረት እንዲችሉ የደቡብ ኢትዮጵያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ጥሪ ያቀርባል። ሰፊ እድል አለ፣ ሰፊ የሆነ አቅም አለ፣ ጸጋ አለ። ይሄን መጠቀም ትችላላችሁ የሚል ነው።